ይስጥልን ይህ የሳተናው ድምጽ ነው አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ተብቀን ተገናኝተናል ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል በኪረም ወረዳ የክልሉ ልዩ ኃይሎች በድጋሚ ታክስ መከፈታቸው ተሰምቷል በኦሮሚያ ክልል ምስራቅ ወለጋ ዞን ኪረም ወረዳ ልዩ ስሙ ሃሮ አዲስ ዓለም ቀበሌ የክልሉ የጸጥታ ኃይሎች ዛሬ ጥር 3 2015 ዓ.ም ምረት በአማራ ተወላጆች ላይ ተኩስ መክፈታቸውን የአማራ ድምጽ ማረጋገጥ ችሏል። የክልሉ ልዩ ኃይሎች ዛሬ ጥር 3 2015 ዓ.ም ምረት ከረፋዱ 3 ሰዓት ገደማ ጀምሮ ባሮ አዲስ ዓለም ቀበሌ ተጠልለው በሚገኙ ተፈናቃዮች ላይ በቡድን መሳሪያ ጭምር በመታገዝ ተኩስ መክፈታቸውን ነው ህይወታቸውን ለማትረፍ እየሸሹ ያሉ አማራዎች ማረጋገጥ ችሏል። ከኪረሙ ከተማና ከሌሎች የወረዳው ቀበሌዎች በተለያየ ጊዜ ከተፈጸመባቸው ጥቃት ተርፎ ባሃሩ አዲስ ዓለም ቀበሌ ተጠልለው እየነበሩ ከ60 ሺህ በላይ ተፈናቃዮች ላይ ታሳስ 14 2015 የክልሉ ልዩ ኃይሎች ከማለዳው ጀምሮ በከፈቱባቸው ተኩስ ከ30 በላይ ህፃናትና ሴቶች አረጋውያን መገደላቸውን መዘገባችንም ይታወሳል። በለቱም የክልሉ ልዩ ኃይሎች ባሃሩ አዲስ ዓለም ቀበሌ ከበባ በማድረግ በከፈቱት ተኩስ ከ30 በላይ የአማራ ተወላጆችን ከገደሉ በኋላ አመሻሹን የወረዳው ዋና መቀመጫ ወደ ሆነችው ኪረሙ ከተማ ተመልሰው የአማራ ተወላጆችን ከገደሉ በኋላ አመሻሹን የወረዳው ዋና መቀመጫ በሆነችው ኪረሙ ከተማ ተመልሰው የአማራ ተወላጅ ንብረት የሆነ መኖሪያ ቤቶችን በእሳት ሲያቃጥሉ መሰንበታቸውን በስፍራው ያሉ የዓይን እማኞች ተናግረዋል። ታህሳስ 14 2015 ከተከፈተባቸው ተኩስ አቅም አግኝተው ህይወታቸውን ለማትረፍ ወደ ጫካ ሸሽተው የነበሩ ተፈናቃዮች ከቀናት በኋላ ወደ መጠለያ ጣቢያቸው ሲሰባሰቡም ሰንብተዋል። ከባለፈው ጥቃት ተርፎ ዳግም ወደ መጠለያ ጣቢያቸው በተሰበሰቡ ተፈናቃዮች ላይ ነው የክልሉ የጸጥታ ኃይሎች ዛሬ ጥር 3 2015 ከረፋዱ 3 ሰዓት ገደማ ጀምሮ በቡድን መሳሪያ ጭምር በመታገዝ ተኩስ ከፍተውባቸዋል። በቁጥር ደረጃ ምን ያህል እንደሆነ ማወቅ ባንችልም ከረፋዱ ጀምሮ በተከፈተባቸው ተኩስ በርካታ ህጻናት፣ ሴቶችና አዛውንቶች ቆስለዋል ሲሉ የዓይን እማኞች ተናግረዋል። የቻሉ ህይወታቸውን ለማትረፍ እግራቸው ወደ መራቸው እየሸሹ ይገኛሉ። ሃሮ አዲስ ዓለም ቀበሌን ጨምሮ ኪረም ወረዳን ከአጎራባች ወረዳዎች የሚያገናኙ መንገዶች በክልሉ ልዩ ኃይሎችና በኦነግ ሸኔ ታጣቂዎች ተዘግተዋል የሚሉት የአማራ ተወላጆች የሚመለከተው አካል በአስቸኳይ እንዲታደጋቸውም ተማጽኖ አቅርበዋል። ኢትዮ 360 የበይነ መረብ ሚዲያ ከባድ የሳይበር ጥቃት ተፈጸመበት። መቀመጫቸውን በአሜሪካ ያደረጉ የኢትዮ 360 የበይነ መረብ ሚዲያ ከቀናት በፊት ከባድ የሳይበር ጥቃት እንደተፈጸመባቸው አስታውቋል። ከሰሞኑ ዛሬ ምን አለ በተሰኘው የሚዲያው ዕለታዊ ዝግጅት ላይ ጋዜጠኛ ሀብታሙ አያሌው እንደተናገረው የገናን በዓል ተገን በማድረግ ከዚህ ከቀደሙ የጠነከረ የሳይበር ጥቃት በሚዲያው ላይ ተፈጽሟልም ብሏል። ጥቃቱ እስከ ዛሬ ድረስ ከተሞከሩት ሁሉ ጠንከር ያለ እንደነበር የተናገረው ሀብታሙ የድርጅቱን የኢሜል አድራሻ በመስበር በዩቲዩብ ቻናላቸው ላይ ያለነሱ ፍቃድ ቪዲዮዎችን መጫን ችለው እንደነበርም ገልጿል። ሆኖም ግን ጥቃቱን ማን እንደፈጸመው በሚዲያው በኩል የተባለ ነገር ባይኖርም የኢትዮጵያ መንግስት ሊሆን እንደሚችል ሀብታሙ ፍንጭ ሰጥቷል። በአሁኑ ወቅትም ጥቃቱ ሙሉ በሙሉ ከሽፎ ጉዳዩ ለሚመለከተው የአሜሪካ መንግስት ተቋም ማመልከታቸውንም ጠቅሷል። መንግስትን በጽኑ በመተቸት ተጽኖ በማሳረፍ የሚታወቀው የኢትዮ 360 ሚዲያ በርካታ መረጃዎችን በማጋለጥም ይታወቃል። የኢትዮጵያ ሰብአዊ መብቶች ኮሚሽን ሰራተኞች በአስቸኳይ እንዲፈቱ አምነስቲ ኢንተርናሽናል ጠየቀ። አምነስቲ በስራ ላይ ሳሉ በኢትዮጵያ የጸጥታ አካላት እየታሰሩ የኢትዮጵያ ሰብአዊ መብቶች ጉባኤ ባልደረቦች በአስቸኳይና ያለምንም ቅድመ ሁኔታ እንዲፈቱና በእነርሱ ላይ የተመሰረተው ክስ እንዲነሳም ጠይቋል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ትላንት ጥር 2 2015
አምስት በወጦ መግለጫ የኢሰመጉ ሰራተኞች እየታሰሩት በአዲስ አበባ በኃይል ከመኖሪያ ቤታቸው እንዲነሱ ስለተደረጉ ሰዎች መረጃዎችን እያሰባሰቡ ሳለ ነው ብሏል። ዳንኤል ተስፋዬ ብዙአየሁ ወንድሙ በረከት ዳንኤልና ናሆም ሁሴን የተባሉት የኢትዮጵያ ሰብአዊ መብት ጉባኤ ሰራተኞች ታህሳስ 27 2015 ዓ.ም በአዲስ አበባ ዓለም ባንክ አካባቢ በቁጥጥር ስር መዋላቸውን አምነስቲ በመግለጫው ጠቅሷል። የአምነስቲ ኢንተርናሽናል የምስራቅና ደቡባዊ አፍሪካ ዳይሬክተር ታይግሪ ቻጉታ አራቱ የሰብአዊ መብት ተሟጋቾች ይህ ነው የሚባል ወንጀል እንዳልሰሩና በአዲስ አበባ በዝቅተኛ የኑሮ ደረጃ ላይ የሚገኙ ሰዎች ከቀያቸው በግድ መፈናቀላቸውን ተከትሎ መረጃዎችን እያሰባሰቡ እንደነበርም ገልጿል። መጀመሪያውኑ መታሰር ባይገባቸውም በአስቸኳይና ያለምንም ቅድመ ሁኔታ መፈታት አለባቸውም ብሏል። ማንም ሰው የሰብአዊ መብት ስራ በመስራቱ ሊወነጀል አይገባም ብሏል። የኢትዮጵያ ሰብአዊ መብቶች ጉባኤ በበኩሉ ባወጣው መግለጫ ባልደረቦቹ በአዲስ አበባ ያለ አግባብ ቤታቸው እየፈረሰባቸው እንደሆነ የገለጹ ግለሰቦችን ቅሬታ ለመመርመር ሶስት ሰራተኞቹንና አሽከርካሪው ወደ ዓለም ባንክ አካባቢ ማምራታቸውን አስታውሰዋል። ከዚያ በኋላ የት እንዳሉ ማወቅ ሳይችል ቆይቶ ከብዙ ጥረት በኋላ ዓለም ገና ሁለተኛ ፖሊስ ጣቢያ ታስረው እንዳገኟቸውም ገልጿል። ጉባኤው አክሎም በመንግስት የጸጥታ ኃይሎች በርካታ ማስፈራሪያዎችና ጫናዎች እየደረሱብኝ ነው ብሏል። ድርጊቱ ህገወጥና ጉባኤው የሚሰራቸውን የሰብአዊ መብት ስራዎችን ለማደናቀፍ የሚደረግ ጥረት ነው ሲልም ኮንኖታል። መንግስት ከዚህ መሰል ህገወጥና ስር የተለያዩ ጫናዎችን ከማድረስ እንዲቆጠብና ባልደረቦቹ በአስቸኳይ እንዲፈቱ ጉባኤው አሳስቧል። በፌዴራል መንግስትና በህወሓት መካከል የከባድ መሳሪያዎች ርክክብ ተጀመረ። ረቡዕ ጥር 3 2015 በፌዴራል መንግስትና በህወሓት አመራሮች መካከል በደቡብ አፍሪካና በኬንያ የተደረሰውን ስምምነት ተከትሎ በትላንትናው ዕለት የመጀመሪያ ዙር ከባድ መሳሪያ ርክክብ መጀመሩን ተገልጿል። ርክክቡ ከመቀሌ ከተማ 36 ኪሎ ሜትር ርቀት ላይ በሚገኘው አጉላ ካምፕ የተከናወነ ሲሆን በርክክቡ የተለያዩ ሀገራት ወታደራዊ ታዛቢዎች መገኘታቸውንም ተናግረዋል። በቀጠናው እየተሰማራው የሰራዊት አመራር ሌተናል ኮሎኔል አለሜ ታደለ በመንግስትና በህወሓት አመራሮች መካከል በተደረሰው የሰላም ስምምነት መሰረት የተለያዩ አይነት የከባድ መሳሪያዎች መረከባቸውንም ገልጿል። ህወሓት ለመከላከያ ሰራዊት ያስረከበው የመሳሪያ አይነቶች ብረት ለበስ ታንኮች፣ የተለያዩ ሚሊሜትር መድፎች፣ ሮኬቶች፣ ዙዎች፣ ሞርታሮችና ስናይፐሮችን ያጠቃለለ መሆኑን ሌተናል ኮሎኔል አለሜ ታደለ ተናግሯል። የርክክብ ስነ ስርዓቱን ለመታዘብ የአፍሪካ ህብረት ታዛቢ አረካካቢ ኮሚቴዎች እየተገኙ ሲሆን ከአረካካቢዎች መካከል ብርጋዴር ጄኔራል ላድዋ ልቡካን ፒተር በሁለቱም ወገኖች በኩል እየተደረገ ያለው የከባድ መሳሪያ ርክክብ የተጀመረውን የሰላም ጉዞ የሚያጠናክር መሆኑን መግለጻቸውን ከፌድሪ መከላከያ ሰራዊት ያገኘነው መረጃ አመላክቷል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን